kaçıdı sinda. Kiyosun dal katı, akarın dal kada. Uyuyun, rıgabın, kaçıdı sinda. የትራፊክን ደህንነት የማረጋጋት ጉዳይ የመንግስት ተቃዋሚዎች ተሳትፎ የሚጠይቅ ቢሆንም የተግባሩ ዋና ባለቤቶች በትራፊክ ደህንነት ላይ እንዲሰሩ የተቋቋሙ ተቋማት ናቸው። በአዲስ አበባ ከተማ የመንገድ ትራፊክ ደህንነትን ለማረጋጋት በርካታ ተግባራት የተከናወኑ ቢሆንም ውጤቱ ሲመዘን የተፈለገውን ግብ ተሳክቷል ማለት አይቻልም። ሰላም ጤና ይስጥልን የትራፊክ ደህንነት ፕሮግራም ተከታታዮች እኛ መርጣችሁ ግዛችሁን ከኛ ጋር ለማሳለፍ ስለመረጣችሁን ምስጋናችን ይድረሳችሁ። የአዲስ አበባ ከተማ አስተዳደርና ብሉምበርግ ከተባለ ዓለም አቀፍ ድርጅት ጋር በመተባበር አዘጋጅተው ካሰራጩ አመታዊ የመንገድ ደህንነት ሪፖርት ላይ የተገኘ መረጃ እንደሚያመለክተው በ2009 ዓ.ም ምረት በአዲስ አበባ ከተማ ከተመዘገበው 477 የሞት አደጋ ውስጥ 82% እግረኞች ላይ የደረሰ መሆኑን ያስነብባል። በአዲስ አበባ ከተማ በ2010 ከሐምሌ እስከ ታህሳስ ባለው 6 ወር ጊዜ ውስጥ ከደረሱ አጠቃላይ የሞት አደጋ በእግረኞች ላይ የደረሰው የአደጋ መጠን 87.8%ን ይዛል። ከዚህ መረዳት የሚቻለው በአደጋው ስፋት ጉዳት እየደረሰበት ያለው እግረኛ መሆኑን ነው። አሽከርካሪዎች መኪናቸውን አቆሙ ሲንቀሳቀሱ እግረኛ የሚለውን የመንገድ ተጠቃሚ ስያሜ ስለሚይዙ ሁሉም ሰው እግረኛ ነው ማለት ይቻላል። ስለሆነም ለእግረኛ ተኩር ስራዎች ትኩረት መስጠት ይገባል። የከተማ አስተዳደሩ በአደጋ እየደረሰ ያለውን ጉዳት ለመቀነስ የሚያስችል ከ2010 እስከ 2023 ድረስ የሚቆይ ስትራቴጂክ እቅድ ቀርጾ በመስራት ላይ ይገኛል። ስትራቴጂክ እቅዱ ትኩረት የሚያደርግባቸውን 6 ጉዳዮች ለይቶ አስቀምጧል። ከነዚህ 6 ስትራቴጂክ አቅጣጫዎች መካከል ለእግረኛ ቅድሚያ መስጠት የሚለው ይገኝበታል። በእቅዱ ላይ ከሰፈሩ ዝርዝር ጉዳዮች መካከል በ2017 በሰው ላይ የሚደርሰውን ሞትና ከባድ አካል ጉዳት 50% መቀነስ የሚል ግብ ተቀምጧል። በስትራቴጂክ እቅዱና በተያያዥ ጉዳዮች ዙሪያ ያዘጋጀነው ፕሮግራም ይዘን ቀርበናል። በድጋሚ አብሩነታችሁ አይለን። የፕሮግራማችን ተከታታዮች የእቅዱ ዋና አላማ በአደጋው እየደረሰ ያለውን ጉዳት መቀነስ ነው። የትራፊክ አደጋ መቀነስ ይቻላል ወይ የሚለውን ጥያቄ አንስተን አንዳንድ ሰዎችን አነጋግረን ነበር። አዎ መቀነስ ይቻላል። አሁን እየተጠቀምንበት ያለው አዳዲስ ቴክኖሎጂዎች አሉ። አሁን የመንገድ ላይ ፍጥነት መቀነሻ እና የአልኮል ቴስት ማረጊያዎች እነዚህ ጥሩ ነው። ሰውን ጠንቃቃ እንዲያረግ እያረገው ነው። እና ከዚህ በተጨማሪ ደግሞ መንገድ ላይ የሚገጠሙ ካሜራዎች አሉ። እነሱ ቢገጠሙ የተሻለ መቀነስ ይቻላል የትራፊክ አደጋን ብዬ አስባለሁ። አሁን መብራት ላይም ያስፈልጋል፣ ቋሚ ማለት ነው። ቋሚ ቀይ በርቶ ወይ ደግሞ ቢጫ በርቶ የሚሄዱ ስላሉ እሱን ነገር ለመቆጣጠር ያስችላል። በቋሚ ደረጃ የሚገጠሙ ካሜራዎች አሉ፣ እነሱ ቢኖሩ እና ደግሞ ሀይ ስፒድ ላይ ቋሚ ካሜራዎች የሚገጠሙ አሉ፣ እነሱ ቢገጠሙ የተሻለ መቀነስ ይቻላል። ህብረተሰቡ ያው ተጠንቅቆ እንዲያሽከረክር ያደርጋል። ኦቨር ስፒድ እንዳይሄድ አደጋን በቃ በትክክል ይቀንሳል፣ ተጠንቅቆ እንዲያሽከረክር ያደርጋል። ትራፊክ አደጋ ብዙ ቤተሰቦችን ይበትናል። አብዛኛው አሽከርካሪ ጥንቃቄ ካላደረገ እንደዚሁም ደግሞ እግረኛውም ጥንቃቄ ማድረግ አለበት። አንዳንድ ጊዜ ደርቦ በሚያልፈው ጊዜ ያ የሚመጣው መኪና ሳያይ ከባድ አደጋ ሊከሰት ይችላል። ሌላው ደግሞ አንዳንድ ጊዜ በጨለማ ጊዜ በምትነጂበት ወቅት በአካባቢው መብራት ከሌለ አሽከርካሪው ዝም ብሎ ሲያሽከረክር ድንገት እግረኛው ይገባና ከባድ የግጭት አደጋ ሊደርስ ይችላል። እግረኛውም ራሱን እንዲጠብቅ ትምህርት ቢሰጠው አደጋዎችን መቀነስ እንችላለን። የሚከለከሉ ቦታዎች አሉ ለመቆም፣ ነገር ግን ፓርክ ማድረጊያ ቦታ የለም። ሰው የት ፓርክ አድርጎ መኪናውን ጥሎ ይሄዳል። በዛ ምክንያት በሚጨናነቅበት ጊዜ እግረኛው ለማቋረጥ ለመሻገር በሚሞክርበት ወቅት አንዳንድ ጊዜ አደጋዎች ያጋጥማሉ። አደጋውን ለመቀነስ ለቴክኖሎጂና ለግንዛቤ ማስጨበጫ ስራዎች ለመንገዶች ግንባታ ትኩረት ሊሰጥ እንደሚገባ አስተያየት የሰጡን ሰዎች ጠቁመዋል። ስትራቴጂክ እቅዱን ለማሳካት ዋነኛ ሚና ካላቸው ተቋማት መካከል የአዲስ አበባ ፖሊስ ኮሚሽን አንዱ ነው።
ኮሚሽኑ በከተማ ደረጃ ተፈጻሚ የሆነ የሚገኘውን እቅድ መነሻ በማድረግ በደንብ ማስከበር ተግባርና የህብረተሰብ ግንዛቤ ማስጨበጥ ስራ ላይ ያተኮረ እቅድ አዘጋጅቶ ወደ ስራ መግባቱን የኮሚሽኑ የትራፊክ ቁጥጥርና ዘብ መምሪያ ኃላፊ ኮማንደር ግርማ ተሰማ ከአዲስ ፖሊስ ጋር ባደረጉት ቆይታ አስረድተዋል። በእቅዱ መሳካት የተፈለገውን ግብና ተያዥ ጉዳዮች ዙሪያ ኃላፊው ለቀረበላቸው ጥያቄ ምላሽ ሰጥተዋል። የስትራቴጂ እቅዱ ዋና ዓላማ በሰው ህይወትና በአጠቃላይ በንብረት ላይ እየደረሱ ያሉ ጉዳቶችን በመከላከል የትራፊክ አደጋን በመቀነስ በከተማ ውስጥ እየደረሰ ካለው የትራፊክ አደጋ ስጋት ዜጎችን ማላቀቅ ነው። ዋናው ዓላማ ይሄ ነው። አደጋ እንደ ሀገራችን የሀገሪቷን ገጽታ በማበላሸት በኩል የራሱን አስተዋጽኦ እየተጫወተ የሚገኝ ችግር መሆኑን ነው ማንሳት የሚቻለው። ይሄም ችግር እንግዲህ እንደ ሀገር ሲታይ ገጽታን የሚያበላሽ ከሆነ በሀገር ኢኮኖሚ ላይ በሀገር ገጽታ ላይ የሚያመጣውን ችግር ለመቅረፍ መንግስት የተለየ ትኩረት ሰጥቶት አደጋውን ለመቀነስ በርካታ ስራዎችን እየሰራ ነው ያለው። በተለይ እንደ አዲስ አበባ አጠቃላይ ከቁጥጥሩ ጀምሮ ያለውን ስራ ዘመናዊ ቴክኖሎጂን በመጠቀም ወይም በቴክኖሎጂ የታገዘ እንዲሆን በማድረግ በኩል የራሱን ስራ እየሰራ ነው ያለው የከተማ አስተዳደሩ። በአጠቃላይ የቁጥጥሩ ስራ በአዲስ አበባ ፖሊስ ኮሚሽን ላይ የተጣለ ስራ ነው። ስለዚህ አዲስ አበባ ፖሊስ ኮሚሽን ይህን አደጋ ቢያንስ በነበረው ፍጥነት እንዳይቀጥል፣ ከዛ በኋላ ደግሞ ባለበት ቆሞ ከቆመ በኋላ ሌሎች የተሰሩ ስራዎችን በተሞክሮ መልክ በመቀመር አደጋውን ለመቀነስ የሚያስችል አሰራር ዘርግቶ ወደ ስራ ገብቷል። በተወሰነ ደረጃ ቴክኖሎጂውንም ሌላውንም በመጠቀም ለውጦችን ለማምጣት ጥረት እየተደረገ ነው። የታዩ ጭላንጭሎችም አሉ። በአጠቃላይ ግን የትራፊክ አደጋን መቀነስ የሚቻለው በእኛ ቁጥጥር ወይም ደግሞ የአዲስ አበባ ፖሊስ ኮሚሽን ቀንና ሌሊት ደንብ ተላላፊ ላይ ወይም አደጋ መንስኤ ላይ ቁጥጥር ስላደረገ መቀነስ አይቻልም። መቀነስ የሚቻለው የትኛውም የሚመለከተው ባለድርሻ አካል የራሱን ስራ ከሰራና በጋራ በችግሩ ላይ መግባባት ደረጃ ተደርሶ ችግሩ የሚቀረፍበትን ወይም የሚፈታበትን አቅጣጫ በማስቀመጥ ስለሆነ ሌላውም የሚመለከተው ባለድርሻ አካል በዚህ ደረጃ መንቀሳቀስ ካለበት መንቀሳቀስ መቻል አለበት። እንደ አዲስ አበባ ፖሊስ ኮሚሽን ግን አደጋውን ለመቀነስ በስትራቴጂክ እቅድም በራሱ በከተማ አስተዳደር በአዲስ አበባ ፖሊስ ኮሚሽንም በራሱ እቅድ አደጋውን ለመቀነስ በርካታ ስራዎችን እየሰራ ነው ያለውና በዚህ በሚሰሩ ስራዎችም የተወሰኑ ለውጦች እየታዩ መሆኑን ነው ማንሳት የሚቻለው። የፕሮግራማችን ተከታታዮች በአዲስ አበባ ከተማ ባሳለፍነው በ2010 የበጀት ዓመት የስድስት ወር ጊዜ ውስጥ በአዲስ አበባ ከተማ የተመዘገበው የትራፊክ አደጋ ከ2009 ተመሳሳይ ወቅት ጋር ሲነጻጸር ሞት ያስከተሉ አደጋዎች በ7%፣ ከባድ አካል ጉዳት ያስከተሉ በ5%፣ እንዲሁም ቀላል የአካል ጉዳት ደግሞ በ12% መቀነሱ የኮሚሽኑ የስድስት ወር የስራ ሪፖርት ያመለክታል። የአደጋ መባባስ ዋና ምክንያት ናቸው ተብለው በተለያዩ ጉዳዮች ላይ ትኩረት ሰጥቶ እንደሚሰራ የአዲስ አበባ ፖሊስ ኮሚሽን ከ2010 እስከ 2012 ተግባራዊ ለማድረግ ባቀደው እቅድ ላይ ትኩረት መስጠቱን ኮማንደር ግርማ ገልጸዋል። የትራፊክ አደጋ ዋነኛው መንስኤ እየሆነ ያለው ፍጥነትና ጠጥቶ ማሽከርከር ናቸው። ቀደም ሲል በፍጥነትም ላይ በጠጥቶ ማሽከርከርም ላይ የምንሰራው ስራ አልነበረም፣ በቴክኖሎጂ እጥረት ምክንያት ማለት ነው። ነገር ግን ይህን ችግር መፈታት እንዳለበት የከተማ አስተዳደሩም አዲስ አበባ ፖሊስ ኮሚሽንም በትኩረት ሲሰሩ ነበር በጋራ። ይሄ እንግዲህ ከ2008 ዓ.ም ጀምሮ የጠጥቶ ማሽከርከር ቁጥጥርን በዚህ ዓመት ደግሞ ከዳር ወር ጀምሮ የፍጥነት ወሰን ቁጥጥርን ጀምረናል። ስለዚህ ቢያንስ ዋናው የአደጋ መንስኤ የሆነው በሁለቱ የጠጥቶ ማሽከርከርና ከፍጥነት በላይ ማሽከርከር ላይ ስራዎች ተጀምረዋል። በእነዚህ ችግሮች ላይም ስራዎች ከተጀመሩ በኋላ ለውጦች እየታዩ ነው። የአመለካከት ለውጦችም የአደጋ ለውጦች አሽከርካሪዎች ላይ የአመለካከት ለውጦች እየታዩ ነው። አደጋም ላይ በተለይም የሞት አደጋ ላይ ለውጦች እየታዩ ነው። ስለዚህ በቀጣይም ይህን ዘመናዊ ቴክኖሎጂ በማስፋት ችግሮቹን ለመቅረፍ ጥረቶች እየተደረጉ ነው። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂንም በመጠቀም
የቁጥጥር ስራውን ለመስራት ከሚመለከታቸው አካላት ጋር የአዲስ አበባ ፖሊስ ኮሚሽን እየሰራ ነው። በቴክኖሎጂ የታገዘ የቁጥጥር ስራ በመስራት አደጋውን መቀነስ ነውና ይሄ ኦልሬዲ እየተሰራ ነው ያለው፣ ለውጥም እየታየበት ነው። ቀጣይም ይህንን ለማስፋት ጥረት እየተደረገ ነው ማለት ነው። በከተማችን የመንገድ ላይ የትራፊክ አደጋን የመከላከል ስራ የመንገድ ተጠቃሚዎችና የሌሎች ባለድርሻ አካላትን ተሳትፎ የሚጠይቅ ተግባር ነው። ኮሚሽኑ አደጋው ያስከተለ ያለውን ማህበራዊ፣ ስነ ልቦናዊና ኢኮኖሚያዊ ጉዳትን ለመቀነስ ለአደጋው መባባስ ምክንያት በሆኑ ጉዳዮች ላይ ትኩረት ሰጥቶ እየተንቀሳቀሰ ይገኛል። በዚህ መሰረት የአልኮል መጠጥ ጠጥቶ ማሽከርከርን ለመከላከል ባለፈው 6 ወራት ከ7700 በላይ አሽከርካሪዎች ላይ ቁጥጥር ተደርጎ 662 አሽከርካሪዎች በህግ ከተደነገገው መጠን በላይ ጠጥተው በመገኘታቸው እንዲሁም አደጋ መባባስ በምክንያትነት ከሚጠቀሱ መንስኤዎች መካከል ከፍጥነት ወሰን በላይ ማሽከርከር በመሆኑ አሽከርካሪዎች የፍጥነት ወሰኑን አክብረው እንዲጓዙ ለማስቻል በራዳር የተደገፈ ቁጥጥር ተግባራዊ መደረጉን ተከትሎ ባለፈው 6 ወር 3237 አሽከርካሪዎች ደንቡን ተላልፈው በመገኘታቸው በህግ አግባብ እርምጃ መወሰዱን ከኮሚሽኑ የስድስት ወር የስራ ሪፖርት መረዳት ተችሏል። ማንኛውም ግለሰብ ማሟላት የሚጠበቅበት መስፈርት ካሟላ በህግ ስያሜው የአሽከርካሪ ብቃት ማረጋገጫ ፈቃድ፣ በዘልማድ መንጃ ፈቃድ የምንለው በህጋዊ መንገድ ማግኘት ይችላል። ነገር ግን አንዳንዶች ምንም አይነት መንጃ ፈቃድ ሳይኖራቸው፣ ሌሎቹ ደግሞ ሀሰተኛ መንጃ ፈቃድ ተጠቅመው እንደሚያሽከረክሩ የፖሊስ መረጃ ያመላክታል። በ2010 ዓ.ም ስድስት ወር ጊዜ ውስጥ 145 ሰዎች መንጃ ፈቃድ ሳይኖራቸው ሲያሽከረክሩ ተገኝተው እርምጃ የተወሰደባቸው ሲሆን 2 ሰዎች መንጃ ፈቃድ ሳይኖራቸው መኪና ባሽከረከሩ ግለሰቦች ህይወታቸውን አጥተዋል። በመሆኑም ኮሚሽኑ ሀሰተኛ መንጃ ፈቃድን ከእውነተኛው ለመለየት የሚያስችል ስርዓት ለመዘርጋት በሂደት ላይ ነው። በትራፊክ ማኔጅመንትና በአዲስ አበባ ፖሊስ ኮሚሽን በጋራ በመሆን አንድ የተሰጠን ለደንብ ተላላፊዎች ቅጣት የምንሰጥበት ሞባይል አለ። እንዲሁም ደግሞ ህጋዊና ህጋዊ ያልሆኑ መንጃ ፈቃዶችን የምንለይበት ነው። ይሄ ሞባይል ተሰጠን። ይሄ ሞባይል በአሁኑ ሰዓት በሙከራ ላይ ነው ያለው። በቅርብ ጊዜ ግን ወደ ስራ እንደምንገባ ነው አሁን የሚታወቀ። በአሁኑ ሰዓት በአዲስ አበባ ደረጃ 7 የትራፊክ ፖሊሶች እጅ ላይ ያለ ይሄ ሞባይል። 7ቱም ትራፊክ ፖሊሶች ያንን የመቆጣጠርና ትክክለኛ ያልሆነውን ሙከራ ስራውን እየሰሩበት ነው አሁን የሚገኙት፣ በዚህ ሞባይል ማለት ነው። አንደኛ ይሄ ቴክኖሎጂ የሚያስቀረው ነገር ህጋዊ የሆነና ህጋዊ ያልሆነውን መንጃ ፈቃድ ይለያል። በሁለተኛ ደረጃ ደግሞ ለአሽከርካሪዎች የትም ሳይሄዱ እዛው በሞባይላቸው ላይ የቅጣቱ መጠንና በሚሴጅ በመልእክት ይደርሳቸዋል። ያንን መልእክት ጦር ይዘው ለሁሉ ወይም ባንክ ሄደው ከፍለው መንጃ ፈቃዳቸው ከእጃቸው ሳይወሰድ እዛው እጃቸው ላይ እያለ ነው ይሄ መጥሪያ የሚሰጣቸው። ይህን መጥሪያ ሄደው መክፈል ነው። ሲከፍሉ እዚህ ሞባይል ላይ የከፈለ ያልከፈለ የሚል ዳታ አለው። ሲከፍሉ ወደ ከፈለበት ግብ ይገባል። ካልከፈሉ ደግሞ እዚሁ ላይ ይገኛል። በተመሳሳይ እንዲሁ ሲገኙ መንጃ ፈቃዳቸው እስከ መታገድ ድረስ እንደሚደርስ እዚህ መንጃ ፈቃድ ላይ እዚህ ሞባይል ላይ የተጫነ አፕሊኬሽን አለ። ያ አለ ለአሽከርካሪዎቹም ጥሩ ጠቀሜታው ጊዜያቸውን ይቆጥባሉ። እንዲሁም ደግሞ ለኪራይ ሰብሳቢነት እንዳይጋለጡም ያደርጋቸዋል። ወዲያው መንጃ ፈቃዳቸውን እጃቸው ላይ ነው ያለው። ሄደው በተመቻቸው ሰዓት ከፍለው ከዕዳ ነጻ መሆን ብቻ ነው የሚጠበቅባቸው ማለት ነው። ትራፊክ ፖሊሱ ደግሞ በጣም ጠቀሜታ ያለው ህጋዊ የሆነውን አሽከርካሪና ህጋዊ ያልሆነውን አሽከርካሪ የመለየት ስራ ይሰራል። እንዲሁም ይሄ አፕሊኬሽን ፎቶ ጭምር ነው የሚወጣው። አሁን አንዳንድ አሽከርካሪዎች ብዙ ጊዜ መንጃ ፈቃዱ ፎቶ የማይታይ ከሆነ የሌላ ሰውን መንጃ ፈቃድ ይዞ ሊያሽከረክር ይችላል። አሁን ግን እንደዚህ አይነት ነገሮችን መጠቀም አይችልም። እዚህ ላይ የአሽከርካሪው ፎቶ ስለሚወጣ የሚያጠራጥር ከሆነ ፎቶን አሳየኝ የሚል አፕሊኬሽን አለ። እሱን ሲታይ አሽከርካሪውንና ይሄ የመንጃ ፈቃዱን መለየት ይቻላል። ለትራፊክ ፖሊሱም ህጋዊን ከህገ ወጡ የመለየት ስራና የራሱ መንጃ ፈቃድ ሳይሆን በሌላ ሰው መንጃ ፈቃድ የሚያሽከረክሩትን የመለየት ስራ በአግባቡ መስራት የሚቻልበት ነው። ሀሰተኛ መንጃ ፈቃድ ገጥሞን ያውቃል። ያንን መንጃ ፈቃድም በህግ እንዲጠይቁ ያደረግንባቸው ክፍለ ከተማዎች አሉ። ለምሳሌ ቂርቆስ ላይ፣ የካ ላይ፣ ቦሌ ላይ እንደዚህ አይነት አጋጥሞን ህጋዊ አይደለም መንጃ ፈቃዳቸው እዚህ ላይ እናረጋግጣለን። በፊት በማየት ብቻ ነበር የምንለየው። አሁን ደግሞ እዚህ ዳታ ስላለ ዳታ ላይ ጭምር ገብቶ ማረጋገጥ የወጣበትን ቦታ አረጋግጠን ህጋዊ ያልሆኑ መንጃ ፈቃዶችን የማጣራትና በህግም እንዲጠየቁ ያደረግንበት አጋጣሚዎች አሉ። ከበፊት የተሻለ አሁን ቴክኖሎጂ በጣም የተሻለ ነው እና በፊት ጊዜያችን ያቃጠል ነበር። አሁን በጣም ምርጥ ነው። ተቀላጠፈ አገልግሎት እንትን መሆኑ በጣም ደስ ይለኛል እኔ እና በጣም አሪፍ ነው። አሁን እንደ ሁሌ አረ 2 ወር አካባቢ ነው የተከሰስኩት እና ያው ጊዜ ከመፍጀት የተነሳ ኔትወርክ የለም ሲስተም የለም የተባለን ያው ብዙ እየታሸን ነው
ግዛችን ያለፈው ሰኒክ ፍላገር ነበር መሰረው አዲስ አበባ ከጀመርኩ አንድ አምስት ተከስሻል ወአኔ እንዳዩት ሆነ በጣም የተሻሻለ ነገር ይመስለኛል ማለት እኛም ይሄንን ከመንጉላላዛ ይሄንን ወረቀት ይዘን ድጋሚ ለምክፈል ወረፋ ነውዛ ከዛ በኋላ ደግሞ ስራም መስተጓጎል አለ ሌላም ትራፊክ ደግሞ ላይረዳሽ ይችላል አሁን እኔ ለከፍል ነው እየርኩ ያለሁት ግን አው እዚህ ጋር ከተያዝኩ ለምን ደነስ ካሁን ያልሰራው ያልከፈልኩ የሚለው ነገር ይታያል ማለት ነው የትራፊክ አደጋ ለመከላከል ከሚነገሩ መልእክቶች መካከል ከነዱ አይጠጡ ከጠጡ አይንዱ እየተባለ በስፋት ይነገራል የአዲስ አበባ ፖሊስ ኮሚሽን ይህን መልእክት ተፈጻሚ ለማድረግ በቴክኖሎጂ ተደገፈ ቁጥጥር መጀመሩ ታወቃል በዚህ ማበረታት ውጤት እየተገኘበት ይገኛል በጣም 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 ቆንጆ ነውና እንደውም የዘገየ ነው የሚመስለኝ በኔ በኩል ማለት ነው ይሄ ነገር ቀደም ብሎ ቢደረግ ብዙ አደጋዎች እንከላከል ነበር አሁንም እንዲቀጥልና የበለጠ ተጠናክሮ እንዲሄድ ነው ፈልገው ጠጥቶ መንዳት ለአደጋ ስለሚያጋልጥ ጠጥቶ መንዳት እንደሌለባቸው ነው ማስተላለፈው እናንተ ሙከራ ይሄ አሁን መንግስት በሰጠው እንትን ይሄን አዲሱን ቴክኖሎጂ መስራታችሁ የሚያስመስግናችሁ ነገር ነው አደጋን የመከላከሉ ስራ ውጤታማ እንዲሆን በመንገድ ተጠቃሚዎች ስለ አደጋ አስከፊነት ተገንዝበው የድርሻቸውን እንዲያበረክቱ ልዩ ልዩ የግንዛቤ ማስጨበጫ ስራዎች መሰራት እንዳለበት በመታመኑ አዲስ አበባ ፖሊስ ኮሚሽን ለግንዛቤ ማስጨበጫ ስራዎች ትኩረት ሰጥቶ እየሰራ መሆኑን ኃላፊው ገልጸዋል። የአዲስ አበባ ፖሊስ ኮሚሽን የወንጀልንም ሆነ የትራፊክ አደጋን ለመከላከል በማህበረሰብ አቀፍ ፖሊስ አገልግሎት እና በትራፊክ በኩል ደግሞ አደጋውን ለመከላከል የግንዛቤ ስራዎችን በየጊዜው ይሰራል። እንደ ትራፊክ የግንዛቤ ስራዎቹ እየተሰሩ ያሉት አንዱ በመድረኮች ተለያዩ መድረኮችን በማዘጋጀትና ከተለያዩ ህብረተሰብ ክፍሎች ከተለያዩ ባለድርሻ አካላት ጋር በመገናኘት ስለ ትራፊክ አደጋ አስከፊነት ግንዛቤ መስጠት ነው። በሁለተኛ ደረጃ የግንዛቤ ስራ እየተሰራ ያለው የሚዲያን በመጠቀም በትራፊክ አስከፊነቱን በመግለጽ በየጊዜው እየሞተ ያለውን የአካል ጉዳተኛ እየሆነ ያለውን እየወደመ ያለውን ንብረት ለህብረተሰቡ ማሳወቅ የግንዛቤ ስራ ይሰራል። ከዛ በተጨማሪ ደግሞ ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በጋራ ትራፊክ በጋራ ሆነው ለህብረተሰቡ በተለያዩ በብሮሸሮች በተንቀሳቃሽ በተሽከርካሪ በሞተር የታገዘ የግንዛቤ ስራዎች ይሰራሉ። በተለይም እነዚህ ስራዎች ሃይማኖታዊ በዓላት፣ ብሔራዊ በዓላት እነዚህ ትላልቅ የገበያ ቦታዎች፣ ባዛሮች በሚኖሩበት ጊዜ በእነዚህ ቦታዎች ላይ በመገኘት ስለ ትራፊክ አደጋ አስከፊነት ግንዛቤውን የመስጠት ስራ እየተሰራ ነው። በዋናነትም አመለካከት ለውጥ ማምጣት የሚቻለውና አደጋን መቀነስ የሚቻለው የግንዛቤ ስራውን አጠናክረን እንቀጥል ነው። ለተማሪዎችም ክፍል ከመግባታቸው በፊት በየትምህርት ቤቱ የግንዛቤ ስራ ይሰራል። በአጠቃላይ የግንዛቤ ስራው በተለያየ መንገድ ነው እየተሰጠ ያለው። ለተቋማት ደግሞ በአሽከርካሪዎቻቸው እንዴት ከአደጋ መከላከል እንደሚችሉ ራሳቸውንም ሌላውን ህብረተሰብ እንዴት ከትራፊክ አደጋ መከላከል እንደሚችሉ በየተቋሙ እየተገኘን በተቋም ጥያቄም በእኛም ጥያቄም ግንዛቤ ስራውን እየሰራን ነው። ለአሽከርካሪዎች በዚህ 6 ወር ብቻ ከ11 በላይ ተቋማት ጥያቄ አቅርቦ ለነዚህ ተቋማት በየመስሪያ ቤቶቹ በመገኘት ስለ ትራፊክ አደጋ አስከፊነት የግንዛቤ ስራ ተሰጥቷል። ይሄ እንግዲህ የግንዛቤ ስራው በቅድም እንዳልኩት በአዳራሽ ውስጥም በቴክኖሎጂን በመጠቀም የደረሱ አደጋዎችን በተጨባጭ በማሳየት ግንዛቤ እንዲወስዱ በማድረግ በኩልም የተሻለ ስራ እየተሰራ ነው። በአጠቃላይ ሁለንተና የሆነ በሆነ መልኩ የግንዛቤ ስራውን ለመስራት ጥረቶች እየተደረጉ ነው። በዛም ውጤቶች እየመጡ ነው። ከቁጥጥሩ በላይ ግንዛቤው ነው ለውጥ ሊያመጣ የሚችለው። ይሄን በቀጣይም ሌሎችን አማራጮችንም እየተጠቀምን የግንዛቤ ስራን አጠናክረን እንቀጥላለን ማለት ነው። ወዲ የፕሮግራማችን ተከታታዮች ህብረተሰቡ በትራፊክ ደህንነት ዙሪያ የተሻለ ግንዛቤ እንዲኖረው የኮሚሽኑ ህዝብ ግንኙነት የድርሻውን በማበረከት ላይ ይገኛል። የስራ ክፍሉ ከአዲስ አበባ መገናኛ ብዙሃን ኤጀንሲ ጋር በመተባበር ባሳለፍነው 9 ወር ጊዜ ውስጥ ለህብረተሰቡ ግንዛቤ ሊፈጥሩ የሚችሉ ትኩረታቸውን በትራፊክ ደህንነት ላይ ያደረጉ ርዕሶችን በመምረጥ በኤፍኤም 96.3 ሬዲዮ ጣቢያ ለ78 ሰዓት ከህብረተሰቡ ጋር ውይይት ያደረገ ሲሆን በተመሳሳይ ደግሞ 35 የቴሌቪዥን ፕሮግራሞችን በማዘጋጀት አሰራጭቷል። ከነዚህ የግንዛቤ ማስጨበጫ ስራዎች በተጨማሪ በህዝብ ግንኙነት ክፍል በትራፊክ ደህንነት ዙሪያ የሚያተኩር አስተማሪ ዶክመንተሪ ፊልም ተዘጋጅቶ ለእይታ በቅቷል።
የፕሮግራማችን ተከታታዮች ሁሉ ምግረኛ ነው በሚል ርዕስ ያቀረብነው ክፍል 1 ፕሮግራማችን በዚህ ቋጨን። ሳምንት የዚህን ፕሮግራም ክፍል 2 ይዘን እስከምንቀርብ ቸር ሰንብቱ። ራሳችሁንና ሌሎችን የመንገድ ተጠቃሚዎችን ከትራፊክ አደጋ ጠብቁ። የዝግጅት ክፍላችን መልእክት ነው። ትክስትንዳ ሕይወት እንዳንቀጥል አካልን ዳንጎዳ